ሰላም እንደምናችሁ ይህ ሄሜስ ቤስት ይባላል። ላለፉት 6 ወር 7 ወር ምንም አይነት ቱቶሪያል አለቀኩም ነበር ምክንያቱም የተለያዩ ምክንያት ኢንተርኔት ኮኔክሽን አላገኘውም ነበር የተለያዩ ፕሮጀክቶች ጀምሬ ነበር። በብዙ ምክንያት ምንም አይነት ቱቶሪያሎች ላቀርብላችሁ አልቻልኩም። አሁን ግን ለማቅረብ ወስኜ ያው ተዘናድጄ መጥቻለሁ። ስለዚህ ቪዥዋል ቤዚክ ባለፈው የነበርንበትን ስናስታውስ እንዴት ወደ ፎርም የተለያዩ ቱልስ ቦክሶችን እንዴት አድ እንደምናደርግ አይተን ነበር። በነዛ ደግሞ እንዴት ኮዶችን መጨመር እንደምንችል አሁን ለመስራት ተቀጣጥረን ነበር። ስለዚህ አሁን እሱን ለመስራት እንችላለን ማለት ነው። ስለዚህ የመጀመሪያ ላሳያችሁ ማስበው እንዴት ቁጥሮችን መደመር እንዴት እንደምንችል ነው። ለምሳሌ ቴክስት ቦክስ አለ። እዛ ቴክስት ቦክስ ላይ እንዴት ቁጥሮችን አስገብተን እነሱን መደመር እንደምንችል እናያለን። ስለዚህ የሚያስፈልገን ሁለት ቴክስት ቦክሶችን እናደርጋለን ምክንያቱም እነዚህ ሁለት ቴክስት ቦክስን ደምሮ ውጤቱን እንዲያሳየን ስለምንፈልግ ማለት ነው። ስለዚህ ሁለት ቴክስት ቦክስ አንድ ደግሞ ሌብል ያስፈልገናል መልሱን እንዲሰራልን። ሌላ ደግሞ በተን ያስፈልገናል። ይሄን በተን ክሊክ በምታደርጉበት ጊዜ የሁለቱን ድምሮች እንዲሰራ ማለት ነው። ስለዚህ እንዴት ነው ኮዶችን መስራት የምንችለው የሚለውን አሁን እናያለን። ኮዶችን ለማስገባት ሁለት አይነት ቴክኒክ መጠቀም እንችላለን። አንደኛው ቴክኒክ ራይት ክሊክ አድርገን ቪው ኮድ ማለት እንችላለን ኦር የምንፈልገው ቦታ ላይ ደብል ክሊክ አድርገን በመንገባበት ጊዜ ወደ ኮዱ ያስገባናል ማለት ነው። ሁለት አይነት ፎርም ነው ያለው። አንደኛው ፎርም ዲዛይን አለ ፎርም አለ። ፎርም ዲዛይን ላይ ማለት እነዚህ ማርክአፕ ዊዛርድ ነው የሚባሉት ልክ እንደ ኤችቲኤምኤል ፎርሞችን አድ የምናደርግበት ነው። ፎርም ዋን ደግሞ ኮዶችን የምናስገባበት ነው። ስለዚህ ሁለቱ ላይ ፎርሞች ላይ ነው የምንሰራው ማለት ነው። እዚህ ጋር ዲዛይን ላይ ዲዛይኖችን ብቻ ነው መስራት የምንችለው ሌሎቹ ነገሮች ውጭ መስራት አንችልም። እዚህኛው ላይ ግን ኮዶችን ማስገባት እንችላለን። the combination of two and VB application መስራት እንችላለን ማለት ነው። ስለዚህ by default ምን አድርጓል እዚህ ጋር እቺ ደብል ናት። እዚህ ጋር አሁን በተን ክሊክ በራሱ by default ክሬት አደረገልን ምክንያቱም ደብል ክሊክ አድርገን ስለገባንበት ማለት ነው። አሁን በተን ክሊክ ነው የሚለው። ስለዚህ እዚህ ጋር የተለያዩ ኮንቴንቶች አሉ። ለምሳሌ ሌብል አለ በተን አለ ቴክስት ቦክስ አለ። እነዚህ ምንድነው የሚባሉት ጀነራል ናቸው። እዚህ ጋር ደግሞ ኢቨንቶችን ማግኘት ትችላላችሁ። እቺኛ እናጥፋትና እንደገና ብንሰራት የተሻለች ነው ምክንያቱም በትክክል እየሰራልን አይደለምና። ስለዚህ ባይ ዲፎልት ምን አደረገልን በተን ቱዋን ኦን ክሊክ እዚህ ጋር ይሰራልናል ማለት ነው። ሌሎች መቀየር ስንፈልግ ለምሳሌ ደብል ክሊክ በሚያደርግበት ጊዜ እንዲያሳይ ከፈለግን እዚህ ጋር ደብል ክሊክ እናደርጋለን ማለት ነው። እቺኛውን ክሊክ አድርገን ደብል ክሊክ በምናደርግበት ጊዜ የምንሰራውን ውጤት እንዲያሳየን ማድረግ እንችላለን። ኢንተር በምናደርግበት ብዙ አይነት ፊቸሮች ናቸው ያሉት እነሱን መጠቀም ትችላላችሁ። ለምሳሌ ማውዛችሁን ሆቨር በምታደርጉበት ሆቨር ማለት በምታሳርፉበት ጊዜ የሚሰራውን ኢቨንት በሱ ኮድ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ባይ ዲፎልት እዚህኛው ላይ እንስራ ምክንያቱም ይሄኛው ቀለል ያለ ስለሆነ ማለት ነው። እንዳልኳችሁ ቅድም ያልኩት ሁለት ቴክስት ቦክሶችን መደመር ነው። ስለዚህ እነሱን ለመደመር ምን ያስፈልገናል? ኮንቴንቶቹን እንጽፋለን። ለምሳሌ ሌብል ማለት አንሰር ቅድም ያልኳችሁ ማለት ነው። ሌብል 1 ዶት ቴክስት እናደርጋለን ምክንያቱም ቴክስት ነውና ማለት ነው። ዶት ቴክስት ኢዝ ኢኳልስ ቱ ማለት ይሄኛው ሲደመር ማለት ያንሰሩ ቦታ ነው። ስለዚህ ቴክስት ቦክስ 1 ዶት ቴክስት ማለት አለብን። ይሄኛው ኢዝ ኢኳልስ ቱ ሲደመር ምን እናደርጋለን ቴክስት ቦክስ 2 ዶት ቴክስት እናደርጋለን ማለት ነው። ስለዚህ ጨረስን። አሁን ምንናችን ዲባግ ማድረግ እንችላለን አፕሊኬሽናችንን። ስለዚህ የሆነ ዳታ ኢንፑት እናድርግ 10 ስለዚህ 10 በሚያደርግበት ጊዜ ሁለቱንም አድ ነው ያደርጋቸው። ስለዚህ በዚህ አይነት ፎርም መስራት ከፈለግን ፕሮጀክታችን ላይ ማስገባት እንችላለን ማለት ነው። ግን ኢንቲጀሮችን ለምሳሌ አስ ኢንቲጀር ላይክ እንዲያደርጋቸው አሁን አስ ቴክስት ነው ሪኮግናይዝ እያደረጋቸው ያለው ግን አስ ኢንቲጀር ነምበሮችን ብቻ አይደንቲፋይ እንዲያደርግ ከሆነ ማስገባት እንችላለን። አሁን እዚህ ጋር ሌሎች እንትኖችም ካስገባን አውቶማቲካሊ አድ ነው የሚያደርጋቸው። በዚህ አይነት ፎርም መስራት ከፈለግን በዚህ መስራት እንችላለን። አስ ኢንቲጀር ሪኮግናይዝ እንዲያደርጋቸው ግን ምን ያስፈልገናል? ቫሪያብል ዲክላሬሽን ያስፈልገናል። ምክንያቱም ቫሪያብል ዲክሌር ካላደረግን አይሰራልንም።
ቫሪያብል ዲክሌር ለማድረግ ዲም የቫሪያብሉን ስም እንጽፋለን add 1 ከዛ string ወይም integer እናደርጋለን ኦኬ as ማለት አለብኝ as integer አደርጋለሁ ማለት ነው as integer ካረኩት በኋላ እቺኛን ደብል እናርጋት ምክንያቱም ሁለት ኢንቲጀሮች ስለምንጠቀም ማለት ነው እቺኛን ግን ስሙን ተመሳሳይ መሆን ስለሌለበት መቀየር አለብኝ ከዛም በኋላ ምን ያስፈልገኛል ይሄኛው add የሚባለው እንዴት ነው ከዚህ ጋር ኮሙኒኬት የሚያደርገው ከቴክስት ቦክስ ዋን ጋር ኮሙኒኬት እንዴት ነው የሚያደርገው የሚለው እዚህ ጋር እንጽፋለን ስለዚህ add የሚባለው ከምን ጋር ኮሙኒኬት እንዲያደርግ ከቴክስት ቦክስ ስለዚህ እሱን እዚህ ኳል ውስጥ ብለን እኩል እንዲሆኑ ማለት ነው ዶት ቴክስት እናደርጋለን ማለት ነው ስለዚህ አንደኛውን ጨረስን የሁለተኛውንም ተመሳሳይ ነው ስለዚህ ሰዓት ለመቆጠብ ኮፒ ፔስት ማድረግ እቺኛውንም ቱ ማድረግ ስለዚህ ጨረስን አሁንም ምንድነው የሚሰራው እቺኛው በዚህ ፋንታ level dot text እናደርግና equals to add 1 plus add 2 እናደርጋለን ዶት ቴክስት ያስፈልጋል ምክንያቱም እዚህ ጋር ስለሰጠና ማለት ነው ስለዚህ እቺኛውን እናውጣትና አሁን ፕሮጀክታችንን ዲባግ እናርገው አድ የሆነ ዳታ እናስገባ ስለዚህ የሁለቱ ድምር ስንት ይመጣል ማለት ነው 20 ይመጣል ማለት ነው ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው adding to number ኢንቲጀሮችን ማድረግ እንችላለን as ኢንቲጀርም as ቴክስትንም አይተናል ስለዚህ በዚህ አይነት በቀላል መንገድ አፕሊኬሽኖችን መስራት እንችላለን ወይም ፕሮጀክታችን ላይ እንደዚህ አይነት ኮንቴንት የያዙ ፕሮጀክቶች መስራት እንችላለን ማለት ነው ሌላ ምን መያዝ ይችላሉ ለምሳሌ እዚህ ጋር ዲባግ በመናረግበት ጊዜ ማለይ ነው እንትን የሚያደርገው ፎከስ የሚያደርገው ቴክስት ቦክስ ዋን ላይ ነው እዚህ ጋር ፎከስ እንዲያደርግ ከፈለገ ምን ማድረግ እንችላለን እዚህኛው ባለፈው ቱቶሪያችን ላይ አይተናል መሰለኝ ኢንዴክሱን ማሳደግ ነው ለምሳሌ እቺኛው ኢንዴክስ ምትላለች እዚህኛው ላይ ኢንዴክስ ምትላለች የት እንዳለች ኦኬ ታብ ኢንዴክስ ምትላለች ታብ ኢንዴክስ የዚህኛውን ብታዩት 0 ነው ከ0 ስለሚጀምር ማለት ነው ሁለተኛው ማን ነው ቴክስት ቦክስ 2 ነው ስለዚህ 2 ላይ ማድረግ ከፈለግን እቺኛውን 0 ማለት ነው 0 አድርገን እቺኛውን ደግሞ ምን ማድረግ አንድ ማድረግ በመታረጉበት ጊዜ ማን ላይ ነው ፎከስ የሚያደርገው እዚህኛው ላይ ነው ማለት ነው ስለዚህ በዚህ መልኩ መስራት እንችላለን ቴክስቱ ክሊር ማድረግ ከፈለግን ለምሳሌ ይሄኛው ቴክስት አለ ስለዚህ እቺኛውን ክሊር ማድረግ ከፈለግን ምን እናደርጋለን ተመልሰን በተኑ ላይ ሄደን ይሄኛውን ስለሰራንበት መተው እንችላለን ማውጣት እንችላለን ስለዚህ ቴክስት ቦክስ 1 ክሊር እናደርጋለን ዶት ቴክስት ዶት ክሊር is equals to እዚህ ጋር ነው clear ስለዚህ ዲባግ እናርጋው በተኑን በመነኩበት ጊዜ ምን ይሆናል ማለት ቴክስት ቦክስ ላይ የነበሩ ቴክስቶች almost clear ይሆናሉ ማለት ነው ፎከስ ማድረግም እንችላለን ለምሳሌ አሁን by default ማን ላይ ነው ፎከስ እያደረገ ያለው 2 ላይ ነው ስለዚህ 1 ላይ እንዲያረግ ከፈለግን ፎከስ እንለዋለን እዚህ ጋር ፎከስ አሁን እዚህኛው ላይ ነው ፎከስ እያደረገ ያለው እዚህኛው በመነካበት ጊዜ ማን ላይ ሆነ ቴክስት ቦክስ ላይ በዚህ አይነት መልኩ መስራት እንችላለን ማለት ነው አሁን ደግሞ እንዴት if ስቴትመንቶችን ወይም if else ስቴትመንት የሚባል የትኛው ፕሮጀክት ሲሰሩ if else ስቴትመንቶች አይጠፉም ስለዚህ እነዛ if else ስቴትመንቶች እንዴት መስራት እንችላለን የሚለውን ለማየት እንሞክራለን የሚያስፈልገው ያው ፎርም ላይ ምንም መስሩት ነገር የለም መስሩት ምን ላይ ነው ኮዶች ላይ ነው ስለዚህ ምጽፉት if ኮንስታንት ናት ማለት ማትቀየር ናት ስለዚህ ምን እንዲያደርግ እንፈልጋለን ለምሳሌ ቴክስት ቦክስ 1 ዶት ቴክስት ምን እንዲሆን ለምሳሌ is equals to
ms ካለ ምን ይሆን የሚለውን እዚህ ጋር ጽፋለሁ ማለት ነው። ልክ ቴክስት ቦክስ 1 አይ ሚን ኦን በተን ክሊክ ይሄኛው በተን ክሊክ በሚያደርግበት ጊዜ ቴክስት ቦክስ 1 is equals to ms ካለ ምን ይበል ሜሴጅ ጽፋለሁ። ሜሴጅ mg ሜሴጅ ቦክስ ናት እቺኛው። ስለዚህ እዚህኛው ላይ ሜሴጅ ጽፋለሁ ማለት ነው። I mean the text is ms ብዬ ጽፋለሁ። ሌላ ደግሞ ካልሆነስ ms ካልሆነ ምን ይበል የሚለውን ደግሞ ኤልስ ጽፋለሁ ማለት ነው። ኤልስ ለምሳሌ ms ቦክስ ከዛም በኋላ እዚህ ጋር ምን ጽፋለሁ ማለት ነው the text is not ms። ስለዚህ ሁለቱንም ሰራ ማለት ነው። ልክ ይሄኛው ከሆነ the text is ms የሚል ሜሴጅ ይመጣል ማለት ነው። ልክ ቴክስቱ ይሄኛው ካልሆነ ግን ቴክስቱ ms ካልሆነ ግን ሌላ ስለሆነ not ms የሚል የሚመጣ ነው አሁን የሚሆነው ማለት ነው። እስቲ እንሞክረው። ስለዚህ ቴክስት ቦክስ 1 ማለት ይሄ ነው። ለምሳሌ ms እንበለው መጀመሪያ the text is not ms አለ። ኦኬ ምን ተሳስተናል መሰላችሁ? እዚህ ጋር ስፔስ ተጠቅመናል። ስለዚህ ስፔስን ሪኮግናይዝ እያደረገው ነው ማለት ነው። ስለዚህ ስፔስን እናጥፋውና አሁን እንሞክረው። ms እንደምታዩት the text is ms። ኦኬ ሌላ ቁጥር አስገብተን እንሞክር። the text is not ms። ስለዚህ if else ስቴትመንታችን ሰርቷል ማለት ነው። በዚህ መልኩ if else ስቴትመንቶችን መስራት እንችላለን። ሌሎች አይነትም ስቴትመንቶች እዚህ ጋር መስራት እንችላለን። ልክ የኛው ካልሆነ የሚለውን በዚህ መልኩ መስራት እንችላለን። ሌላ ደግሞ ምን አለ የተለያዩ ፎርሞችን ለመክፈት አሁን እየተጠቀምን ያለነው ፎርም አንድ ፎርም ነው። ሌላ ፎርም ክሬት ለማድረግ ኒው አድ አይ ሚን ፕሮጀክት አድ ዊንዶው ፎርም የሚለውን ክሊክ እናደርጋለን። ስለዚህ ፎርም ዊንዶው የሚለውን ክሊክ አድርገን ፎርምቱን ክሬት እናደርጋለን። ስሙንም እዚህ ጋር መቀየር እንችላለን። ከዛም በኋላ ሁለተኛው ፎርም አሁን ክሬት ሆኗል። ሌትስ ጎ ባክ ቱ ዘ ፈርስት ፎርም። ሌላ በተን አድ እናርግ። ይሄኛው አድ ምን ይሆናል ማለት ነው? ፎርምቱን ክሬት አደረግን። ልክ ይሄኛው ክሊክ በምናደርግበት ጊዜ ማን እንዲመጣ ፎርምቱ። ስለዚህ ኢቨንቱ ላይ እዚህኛው ላይ እንጽፋለን ማለት ነው። ልክ በተኑ ክሊክ ሲሆን ማን ይታያል ማለት ነው? form2 dot open ኦኬ ተሳስቻለሁ መሰለኝ። open I think form2 dot open okay dot show oh sorry my mistake dot open ሳይሆን dot show ነው መሆን ያለበት። ስለዚህ ቼክ እናድርገው። ክሊክ በምናደርግበት ጊዜ ምን ይሆናል ማለት ነው? form2 show up ይሆናል ማለት ነው። ግን show up ሲያደርግ ምን እየሆነ ነው? ያኛውን ፎርም 1 ስቲል እያጠፋው አይደለም። ስለዚህ እሱን እንዲያጠፋው ደግሞ ሌላ ኮድ እንጨምር። ልክ show ከማድረጉ በፊት show ካደረግን በኋላ እንዲታይ። ስለዚህ ቅድም 1 ላይ እየሞከርነው ነበር። ግን ማድረግ የነበረብን ምንድነው? ፎርም 2 ሎድ ይሄኛው ሎድ ነው። ልክ ፎርሙ ሎድ ሲያደርግ የሚታየው ፊት ለፊት ላይ የምታገኙት ሎድ ይባላል። ስለዚህ እዛ ሎድ ላይ ምን ማድረግ እንችላለን? ፎርም 1 ምን እንዲሆን ዶት ክሎዝ እንዲሆን ማድረግ እንችላለን። ሃይድ እንዲሆን ማድረግ እንችላለን። ስለዚህ ሃይድ እናድርገው። ስለዚህ ሌትስ ቼክ ኢት። በምታደርጉበት ጊዜ እንደምታዩት ፎርም 1 ኦልሞስት ጠፍቷል ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። እቺ ነበረች ቅድም ሚስ ያደረግነው። ምክንያቱም እቺኛውን ፎርም 1ን ማን ላይ መጻፍ አንችልም? ፎርም 1 ላይ መጻፍ አንችልም። ፎርም 2ንም ፎርም 2 ላይ መጻፍ አንችልም። ምክንያቱም እዛው እያለን መስራት አንችልም። ይሄንን ሌላ ፎርም ላይ ሆነን ነው መስራት የምንችለው። እንደዚህ አይነት ኢቨንቶችን ሌላ ቦታ ነው መስራት ያለብን። ፎርም 2 ላይ እዚህ ላይ ምን አለው? አሁን ክሎዝ አለው። እዚህ ላይ ለየት የሚያደርገው ትንሽ
ልክ ፎርሙን በምዘጉበት ጊዜ እንደዚህ አይነት ኢቨንቶች ላይ ፕሮጀክታችሁ ላይ መስራት ስትፈልጉ ኦን ክሎዝ የሚል አለ። አይ ቲንክ የቱ ጋር እንዳለ ባላውቅም አሁን ደብል ክሊክ በምታደርጉበት ጊዜ አለ ሎኬሽን ቼንጅ ማውዝ perhaps ላገኘው አልቻልኩም። it's okay I think እዚህ ጋር ነው መሰለኝ እዚህ ጋር አይደለም ግን እንደዚህ አይነት ኢቨንቶችንም መስራት ትችላላችሁ። ሌላ ምን አለ ፎርማት ዋን ላይ ተመልሰን እንሂድ ምክንያቱም እዚህ ፕሮጀክት ላይ ስለሆነ ብዙ እየሰራን ያለ ነው። ይሄን ይመስላል ባጭሩ። እስቲ ቼክ ላድርግና በቃ እነዚህ ናቸው ሞር ላሳያችሁ የፈለኩት። ስለዚህ ስላዳመጣችሁኝ አመሰግናለሁ። በሌሎች ቱቶሪያሎች እንገናኛለን። አሁን ኦልሞስት እየሰራኋቸው ያሉት ብዙ ፕሮጀክቶች አሉ። ለምሳሌ ቪዥዋል ቪዥዋል ስቱዲዮ አልኩኝ። አንድሮይድ ስቱዲዮ ላይ ሞር እዛ ላይ ፎከስ እያረኩ ነው። ስፔንድ ታይም እያረኩ ያለሁት እዛ ነው። ምክንያቱም ሞር ብዙ ከስተመሮች እየተጠቀሙት ያለ ስለሆነ ከዚህኛው የተሻለ ይሆናል ብዬ ስላሰብኩ ነው ቱቶሪያሉንም እንደምንም ልጨርስ ያልኩት ለዛ ነው። ምክንያቱም ቪዥዋል ስቱዲዮ ብዙ ሞስት አሁን ላይ ፖፑላር እየሆነ አይደለም፣ እየወረዱ ካሉት ፕሮግራሚንግ ላንጉጆች ውስጥ አንዱ ነው። ምክንያቱም ብዙ ሊያሰራን አይችልም። ከዚህ በላይ ኦልሞስት ሰርቻለሁ። ኦልሞስት የሰራኋቸው ባለፈውም ለማሳየት ሞክሬ ነበር። ኦልሞስት አሁን ጨርሻለሁ። ግን እስቲ 3 አይነት ፕሮጀክቶች ሰርቻለሁ። the one is PC shutdown በስኬጁል ማድረግ ትችላላችሁ። it's very fast and easy to use። ስኬጁል አዛችሁ ወጣችሁ ከዛም በኋላ በዛ በስኬጁል መሰረት ምን ያደርግልናል? ሸትዳውን ያደርግልናል። ሸትዳውን ሎጎ ሃይበርኔት እነሱን የመሳሰሉት ነገሮች አሉት። ለማየት እንደምንችለው እዚህ ጋር እነዚህ በኮንትሮል ማድረግ እንችላለን። ባይ ታይም እዚህ ጋር ሰዓት ሰጥተነው እንመርጥለትና መስራት እንችላለን ማለት ነው። ይሄን ይመስላል። ሌላው ደግሞ ዋይፋይ ሆትስፖት አለ። ይሄ እንኳን C# ላይ ነው ዲቨሎፕ ያደረኩት። ትንሽ አጣር ይላል ከቪዥዋል ስቱዲዮ። C# ሞስት ፖፑላር ነው አሁን ላይ እንደምታዩት። ሌላ ደግሞ ሞስት እኔ ስፔንድ ታይም ሎት ኦፍ ታይም የሰደብኝ ዊንዶ ሎከር ነው። ዊንዶ ሎከር ለማየት እንዳሳያችሁ ባለፈው በቀላሉ መንገድ ፒሲያችንን ሎክ ኖርማል ከሚያደርገው በተጨማሪ ፒሲያችንን ፕሮቴክት የምናደርግበት ወይ ነው። ሞስትሊ በቅርቡ ይሄኛውንም ላስት የተጨማመሩ ነገሮች አሉት። እነሱንም ለማሳየት ሞክራለሁ። ቪዥዋል ስቱዲዮ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። ኦልሞስት 4 ሌክቸር አይ ቲንክ እንደዛ መሰለኝ። ሞስት ብዙ አይነት ነገሮች አሉት ግን በቃ ከዚህ በላይ ልንሄድ አንችልም። ምክንያቱም እንዳልኳችሁ ነው ስፔን ታይም ያረኩት ይያለው እንትን ላይ ስለሆነ ማለት ነው አንድሮይድ ስቱዲዮ ላይ ስለሆነ ሞስትሊ ብዙ ሰዓት ላጠፋ አልፈለኩም እዚህ ላይ። ስለዚህ ይሄን ይመስላል ማለት ነው። ቱቶሪያል ፖይንት የሚባል እንትን አለ ዌብሳይት አለ። እዛ ዌብሳይት ላይ ስለ ቪዥዋል ስቱዲዮ ሞር ዲቴይል ማወቅ ትችላላችሁ። በቃ አመሰግናለሁ ስላዳመጣችሁኝ። ሃቭ a nice day።